السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. اللهم لا علم لنا إلا ما علمتنا، إنك أنت العليم الحكيم. اللهم يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا، وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. ثم ما بعد، يه كفل سبازتين كتماريوش لمي متوتي ياكيوش ملسي من ستبت برغرام كزاريتي ياكيوش مجمريو بدام ياوزاق قبنينا ياساس سبنينا قربينور يبيدعان سووش إمام درقو مسجد بشريحة نيت التايال شركم يسرالو إيالن اندارت راح شوالن يميل دياجين مسلمنة يترقاقتا أكال بقي من رجانا تجباجهون نقروش ساينورو ببيدعامهون بشرك مترتر تقبي عدل ببيدعامهون بشرك اندن ترترو يميا درقو نقركالن ما داراتنا ማረጋገጥ ሽርክ ወይም ቢድዓው ከተገኘበት መምከር ማስረጃ አቅርቦ ለማስረዳት መሞከር ነው። ከእስልምና የሚያወጣውን ተልቁን ሽርክ የሚሰራ ከሆነ ድርጊቱም ሽርክ መሆኑንም በሚገባ ካስረዳ ነው ካሳወቀ ነው አይ ብሎ ሽርክ የሚሰራ ከሆነ እሱ ኋላ መስገድ ይከለከላል። ቢድዓውን በተመለከተ ተልልቅ ቢድዓዎች ከሆኑ ለምሳሌ ቁርአን مخلوق ነው የአላህ ተባረከ ተዓላ ንግግር አይደለም አለያ ደግሞ አላህ ተባረከ ተዓላ ከዓርሽ በላይ አይደለም የሚሉ መሰለይ ሆኑ ከበባድ ቢድዓዎች ከሆኑ ይሄን የሚለው እንዲሁ ተመሳስለውበት ወይም ደግሞ ሰው ሲል ሰምቶ ሳይሆን ማስረጃ አለኝ ብሎ አቋም አድርጎ ይዞት ከሆነ እንደ አይነት ቢድዓም ያራመደው ከሱ ኋላ መስገድ ይከለከላል። ወላኪን ሱጋ ያለው ቢድዓ መለስተኛ ወይም ቀለል ያሉ የሚባሉ ቢድዓዎች ውስጥ የሚመደብ ከሆነ ለምሳሌ ሶላት በኋላ በጀማዓ ዱዓ ማድረግ ሽርክ የሌለበት መውሊድን ማክበር መሰል የሆኑ ቢድዓዎች ከሆኑ አማራጭ ከሌለ ከእንዲህ አይነት ሰው ኋላ ተከትሎ መስገድ ችግር የለም። ምንም አይነት ቢድዓ የማይዳፈር ኢማም ያለበት መስጂድ ሄዶ መስገድ የሚቻል ከሆነ የሚሻለው ይሄ ነው። ነገሩ ግልጽ ካልሆነ ተረዳሬ ብቻ ከሆነ በተከሉ ሙስሊምነቱ የሚታወቀን ሰው خلف مجهول الحال መስገድ ይቻላልና በመጠራጠር ብቻ ወይም ደግሞ የሱ አቂዳ ምን እንደሆነ አላወቅኩም በማለት ብቻ ሶላተል ጀማዓን መተው አይቻልም። ከሱ ኋላ መስገድ አይቻልም። የሱ ሶላት ራሱ ትክክል አይደለም ማለት የሚያስችል ቢድዓ ሽርክ ወንጀል ካለበት ነው ከሱ ኋላ አልሰግድም የሚባለው። አከዳለክ ሙስሊሞች በሶላታቸው ጉዳይ አላህን ሊፈሩ ይገባቸዋል። የሙስሊሞች ጉዳይ የሚመለከታቸው አካላትም ሙስሊሞችን በተመለከተ ኃላፊነታቸውን ሊወጡ አማናቸውን ሊጠብቁ ይገባቸዋል። የተኛውም ለኢማምነት የሚታጭ አካል በዕልም በተቅዋ ሱናን በመከተል የሚታወቅ መሆን አለበት። የአካባቢው ሰዎች የሱን ኢማምነት ወደው የተቀበሉት መሆን አለበት። በኃይል በጉልበት ኢማም መሆን ወይም አንድን አካል ኢማም ማድረግ አሊያ ደግሞ የረሱልን ሱና የማያቅ የዲኑ ቀስ የሌለው በተለያዩ በቢድዓና በወንጀሎች የሚታወቅን ሰው ኢማም ሊያደርጉ አይገባም። ቢደረጉ እንኳን እንደ አይነቱ ሰው ለቀብሩ ለአኺራው የሚፈራ ከሆነ ወደኋላ ሊል እኔ ብቃት የለኝም ሊል ይገባዋል። የተኛው ማሰጋጅ ሰጋጆች ፈቃደኛ ሳይሆኑ ሰውን ያሰገደ ሶላቱ ካናቱ አልፎ አይወጣም ተብላ። ሌላኛው ጥያቄ እኔ የምሰራው ሺያዎች ጋር ነው። ሰው ሲሞት የሱ በረካ እየተባለ ምግብ ይበላል። ሰውም ካልበላ ለምን አትበሉም ይላሉ፣ ይቆጣሉ። በየጊዜው ነው እንደዚህ የሚያደርጉት። እስካሁን በልቼ አላውቅም፣ ምን ይመክሩኛል? የሚን በተቻለ ያክል ከሺዓዎች ጋር አለመስራት ነው። ሶሐባን የሚሰድቡ የነቢን ዓለይሂ ሰላቱ ወሰላም ባለቤት ኡሙል ሙእሚኒን አይሻን በዝሙት የሚጠረጥሩ አብዛኞቹ ሶሐቦች ነቢ ከሞቱ በኋላ ከፈረዋል የሚሉ እነሱ የሚያደንቋቸው አኢማ የሚሏቸውን ገይብ ያውቃሉ፣ ከነቢያት ይበልጣሉ የሚሉ ጥመትና ችግራቸው እንደዚህ ባጭሩ ተዘርዝሮ የማያልቅ የሆኑ አንጃዎች ቡድኖች ናቸው። ከነሱ ጋር መቆየት ሶሐባዎችን ሲሰድቡ መስማትን
የተለያዩ ወንጀሎች ሲያደርጉ ማየትን ስለሚያስከትል አብሮ አለመኖር ነው። የተገደደ ሰው፣ አማራጭ ያጣ ሰው ሁኔታዎችን ከማመቻቸት ጋር ለተወሰነ ጊዜ ታግሶ ሊኖር ይችላል። ነገር ግን ዲኑ ላይ ተጽዕኖ ማይፈጥሩበት ከሆነ ነው። የእነሱን የቢድዓና የሽርክ መንገድ እንዲያራምድ እንዲከተል ማይጫኑት ከሆነ ነው። ሰው ከሞተ በኋላ በረካ እየተባለ ምግብ የደገሱ መብላት ዲናችን ላይ አይታወቅም። ስለዚህ አለመብላትና ለእነሱም የድርጊታቸው ትክክል አለመሆኑን ማስረዳት ነው። ማስረዳቱን ካልቻሉ ከፈሩ በልብ ጠልተው ዝም ማለት ነው። ቤቱን ለቆ ለመውጣት ከማመቻቸት ጋር ሌላኛው ጥያቄ፣ አባቴ ፍቅህ የቀሩ ናቸው፣ ነገር ግን ሰው ከሞተ በኋላ እንደሚነሳ ኪታብ ላይ ቀርቻለሁ፣ ተነስቶ የሚያውቅ ሰው አለ ይላሉ። ይህ አይሆንም ስላቸው አይቀበሉኝም። እባክዎ አባቴን ከዚህ አይነት ጨለማ አውጡልኝ፣ ማብራሪያ ስጧቸው የሚል ጥያቄ ነው። ኪታብ ተብሎ የተጻፈ በሙሉ አይነበብም። ከቁርአንና ከነቢዩ ዓለይሂ ሰላቱ ወሰላም ሶሒህ ሐዲሶች ውጪ ያነበብናቸው ነገሮችን በሙሉ ሳንመረምር ሳንፈትሽ ደሊል ሳናገኝላቸው እውነት ናቸው ብለን መቀበልም አይገባ ነው። የሰው ልጅ አቅል ተሰጥቶታል። አቅሉ ነገሮችን እያበጠረ እያነጠረ ሊቀበል ይገባል። አቅላችን ነገሮችን እያነጣራ ሊቀበል ይገባል እንጂ ያየነውን፣ ያነበብነውን፣ የሰማነውን ሁሉ ሐቅ ነው ብለን ልንቀበል አይገባን። ቁርአን፣ ሶሒህ ሐዲስ አእማዎች ንግግር እስካልሆነ ድረስ ማለት ነው። ከቀደምት የዲን መሪዎች መሀል አንዱ ተማሪያቸውን ሲመክሩ እንደ ስፖንጅ አትሁን፣ እንደ መስታወት ሁን ብለዋቸዋል። ስፖንጅ የፈሰሰበትን ነገር ሁሉ የመቀበል ባህሪ አለ። መስታወት ብርሃንን ብቻ ነው የሚያስገባው የሚቀበለው። አቧራ መሰል ነገሮችን እዛው ነው የሚያስቀረው። ስለዚህ የትኛውንም መጽሐፍ ስናነብ ውስጡ ላይ ያለውን ነገር እየመረመረን ነው ልናነብ የሚገባን። መጽሐፍ ውስጥ ያገኘነውን ሁሉ ዝም ብለን ልንቀበል አይገባንም። ኢላ ኪታበላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም። ሐዲቱም ካተብሎ የሚወራውን ሁሉን አንቀበልም። ሶሒህ ነው ደዒፍ ነው ብለን አጣርተን ነው የምንቀበለው። እጅግ በጣም ብዙ ሺህ የሚደርሱ ነቢ ላይ የተዋሹ የተቀደፉ ሐዲቶች አሉ። በነቢ ላይ መዋሸት ያላፈሩ ሰዎች ዝም ብለው ክታቦች ላይ ያገኙትን ማስቀመጥና መናገር አያፍሩም፣ ወደኋላ አይሉም። ኢማሙ ትርሚዚ፣ ኢብኑ ማጃህ እና ሌሎችም ከጃቢር ብኑ አብድላህ ታላቁ ሶሓቢ እንደዘገቡት ጃቢር ረዲየላሁ አንሁ አርዳህ ነቢይ ሰላቱ ወሰላም መንገድ ላይ አገኙኝና ምን ነው ልብህ ተሰብሯል አዝነሃል ብለው ጠየቁኝ። እኔም አባቴ የውሑድ ዘመቻ ላይ ሞቷል፣ ብዙ ቤተሰብና ብዙ እዳም ትቶ ነው የሞተው፣ ለዚህ ነው ያዘንኩት አልኳቸዋል። ነቢይ ሰላቱ ወሰላም ለጃቢር ፈላ ኡበሽሩከ ቢማ ለቂየ ላሁ ቢሂ አባክ፣ አባትህ ከአላህ ጋር በምን መልኩ እንደተገናኘ ወይም አላህ አባትህን አኼራ ላይ ጀነት ላይ በምን መልኩ እንደተቀበለው ለአብስርህ ልንገርህ እንዴ አሉኛል። አሁን እንጂ ያ ረሱለላህ ንገረኝ ስላቸው ማ ከለመ ላሁ አሐደን ቀጡ ኢላ ሚን ወራኢ ሒጃቢሂ፣ አላህ የተኛውንም ሰው ከመጋረጃ በስተጀርባ እንጂ ቀጥታ አናግሮ አያውቅም። ያንተን አባት ግን አላህ አኼራ ላይ ሕያው አድርጎት ፊት ለፊት ያለ አስተርጓሚ አናግሮታል። አንተ ባሪያዬ ሆይ እስቲ ተመኝ፣ ምንድን ነው የምትመኘው? ምን ልስጥህ ብሎ አላህ ጠየቀው ያንተን አባት። አባትህም ያ ረቢ ቱሕይኒ ፈኡቅተለ ፊከ ታንየተን፣ እንደው እኔ ምኞቴ ምፈልገው ምጠይቅህ ድጋሜ ሕይወት ሰጠኸኝ ወደ ዱንያ ተመልሼ ድጋሜ ጂሃድ ያደረግኩኝ መሞት ነው የምመኘው፣ ይሄን ነው የምጠይቅህ ብሎ መለሰለት ለአላህ አባትህ። ከዛም አላህ እነሁ ቀድ ሰበቀ ሚኒ አነሁም ላ ዩርጀዑን፣ የሰው ልጆች ከሞቱ በኋላ ድጋሜ ወደ አዱንያ እንዳይመለሱ እኔ ወስኛለሁ ቀደም ሲል የሚልን ዘገባ ኢማሙ ትርሚዚ፣ ኢማም ኢብኑ ማጃህ ሶሒህ በሆነ ዘገባ አስተላልፈዋል። ስለዚህ አይደለም ተራ ሰው ሸሂድ ሆኖ ሊሞት ፊ ሰቢልላህ ሊገደል እንኳ ወደ ዱንያ መልሰኝ ብሎ አላህን ሲጠይቅ የሰው ልጅ ከሞተ በኋላ ድጋሜ ወደ ዱንያ ላይመለስ እኔ ወስኛለሁ ብላ የሞቱ መመለስ የሚቻል ቢሆን የሰው ልጆች አህዋላቸው ይበላሻል፣ ሞቼ ድጋሜ ስነሳ ሁኔታዬን አስተካክላለሁ እያሉ። እንደዚሁ ደግሞ ሰዎች ለሞት ያላቸው ክብርና ፍራቻም ይቀንሳል። አንዳንድ ሰው
የሞተን ሰው ተቀስቅሶ ያየው ሊመስለው ይችላል፣ ሊመሳሰልበት ይችላል፣ ሸይጣን ሊያመሳሰልበት ይችላል፣ በህልም መልኩ ሊያዩ ይችላል። ተመሳሳይ የሆነን ሰው አይቶ እሱ ሊመስለው ይችላል። ሌላ ጊዜ ደግሞ በትክክል ያልሞተን ሰው የልብ ችግር ኖሮበት ሞቷል ብለው ሰዎች ሊቀብሩ አሊያ ደግሞ ለቀብር ሊያዘጋጁ መጨረሻ ላይ ሊነሳ ይችላል እንጂ በትክክል የሞተ ሰው ከሞተ በኋላ ድጋሜ አይነሳም። ሌላኛው ጥያቄ ድግምትን በድግምት ማስፈታት ሐራም አይደለም፣ ከላይ ላይ ችግርን ማንሳት ነው የሚከለከለው ከመጀመሪያው ድግምት መስራት ነው እንጂ ይላሉ። ይህ እንዴት ይታያል የሚል ሲሕርን ወይም ድግምትን በቁርአን በዚክር በዱዓ እንደዚሁ ደግሞ ሲድር ወይም ቁርቁራ ዛፍን በመጠቀም ከቁርአንና ከዚክር ጋር አድርጎ ሲሕርን መፍታት ይቻላል። አማ ሲሕርን በሲሕር መፍታት ሐራምና የተከለከለ ነው። ነቢ ሰላቱ ወሰላም ስለ ኑሽራ ድግምትን ስለ ማክሸፍ ተጠይቀው ህየ ሚን አመል ሸይጣን ብላ ድግምትን በድግምት ማፍረስ የሸይጣን ስራ ነው ብለዋል። ሐሰኑ አልበስሪ የሚባሉት ታላቁ ታቢዒም ላ የሒሉ ሲሕረ ኢላ ሳሒር ብለዋል። ድግምትን ድግምተኛ እንጂ አይፈታም ብለዋል። ኢብኑ ሐጀር ፈትሐ አልባሪ ላይ እንደጠቀሱት ወከዛሊክ ኢብኑ አልጀውዚ ረሒመሁላህ ተዓላ ላ የካዱ የቅዲሩ ዐለ ኑሽረቲ ኢላ መን የዕሪፉ ሲሕረ ያሉበት ሁኔታም አለ። ድግምትን በተመሳሳይ መልኩ ሊፈታ አይችልም ድግምትን የሚያውቅ ሰው እንጂ ብለዋል። ስለዚህ ድግምትን በድግምት መፍታት ወይም ማስወገድ ማክሸፍ የተከለከለ ነው፣ ከእምነት ጋር ከተውሂድ ጋር ይጋጫል። የሚቻለውና ትክክለኛው ድግምትን ማክሸፊያ መንገድ እማ ቁርአን እየቀሩ ዝክር ዱዓ እያደረጉ መፍታት ነው። ወይላ ሌላኛው መንገድ ደግሞ ድግምት የሰራው አካል እኔ ነኝ የሰራሁት በዚህ መልኩ እንዲህ አይነት ቦታ ነው ያለው ብሎ ከተናገረ ከቦታ አውጥቶ ማክሸፍ ይቻላል። በተረፈ ድግም ተሰርቶብኛል ብሎ ወደ ድግምተኛ ቤት መሄድ ረሱሉ ዐለይሂ ሰላቱ ወሰላም ድግምተኛን ሄዶ የጠየቀው አምኖ የተቀበለው ነቢይ ላይ በወረደው ሸሪዓ በቁርአን ክዷል ብለዋልና እዛ ውስጥ ይገባል። እንዲህ አይነት ፈተና የደረሰበት ሰው ሰብሮ ሊያደርግ በትክክለኛው ሸሪዓ በሚፈቅደው መንገድ በዚክር በዱዓ በቁርአን በሩቃ ለማስወገድ ሊሞክር ይገባል። ሌላኛው ጥያቄ በሀገራችን ህፃናት አይናቸውን ሲያማቸው ወይም ጥርስ ማብቀል ሲጀምሩ ወደ ሼህ ወስደዋቸው ዛጎልና ሎሚ እንዲሁም እንቁላል አድርጎ እንቁላሉ ላይ በአረብኛ ተጽፎበት ህፃኑ አናት ላይ ተደርጎ ይወርዳል። ከዛ አይኑን ታሞ ከሆነ ወጣለት ይባላል። እናትየው ልጁን ባመጣችበት መንገድ ተመልሳ አትሄድም፣ መንገዱን ቀይራ በሌላ አቅጣጫ እንጂ። ይህ አድራጎት በሸሪዓ እንዴት ይታያል የሚል ነው። ይህ ከሸሪዓ አንጻር የሚሆን ከቀደር አንጻር የማይጠቅም ነገር ላይ መመካትና መደገፍ ነው። ልቦችንም ከአላህ ውጪ መክሉቆች ላይ ወይም ጠቃሚነታቸው በሸሪዓ የሚሆን በተለምዶ በተጨባጭ በግልጽ ያልተረጋገጠ ነገሮች ላይ የሰዎች ልብ እንዲንጠለጠልም ማድረግ ነው። የሰዎች አቂዳቸው እምነታቸው እንዲበላሽም በር የሚከፍት ነው። የሰው ልጆች መድኃኒት ሊሆን የሚችለው ወይም በቁርአንና በሐዲስ የተነገረለት ነገር አሊያ ደግሞ በጤና ባለሙያዎች የተረጋገጠ ወይም ደግሞ በውል በጋራ መላው ሰው ልጆች ዘንድ እንዲህ አይነት ነገር ይጠቅማል ተብሎ በተጨባጭ የሚታወቅ ነገር ሲሆን፣ በተረፈ የተወሰኑ ሰዎች ተመሳስሎባቸው አሊያ ደግሞ ሸይጣን አታሏቸው እንዲህ ነገር ይጠቅማል ስላሉ ጠቃሚ ሊሆን አይችልም። እዚህ ጋር የተጠቀሱ ነገሮች ተጠጥተው መጠጣታቸው ህመም ያስታግሳል ቢባል መጠኑ ታውቆ የሚጠጣው ነገር ምንነቱ ተጠንቶ፣ አሊያ ደግሞ ስለተቀቡት ፈውስ ይሆናል ቢባል አንድ ነገር ነው። በተጨባጭ ሁሉም ሰው ይህ ነገር እንደሚጠቅም በውል በጋራ በሰፊው የሚታወቅ ከሆነ ማለት ነው። ነገር ግን እዚህ ጋር ያለው እንቁላል ላይ መጻፍ፣ ጭንቅላት ላይ አስቀምጦ ማውረድ፣ መንገድ ቀይሮ መሄድ ነው። እንዲህ አይነቱ ነገር በብዛት የጠንቋዮች ስራ ነው። ጥያቄው ላይ ሼኾች ጋር ይወሰዳሉ ነው የሚለው። ሼኾች እንደዚህ አያደርጉ። ከቁርአን ከሐዲስ የሚያውቁትን ዱዓ ሩቃ በማድረግ ከታመመ ሰው ሩቃ ሊያደርጉ፣ ነቢያዊ ሕክምና ሊያደርጉ ይችላል። አሊያ ደግሞ በባህላዊ መንገድ ንጹህ እጽዋቶችን በመቀመም መጠኑን አይነቱን በማወቅ
እውቀት ያላቸው በዚህ ሊያክሙ ይችላል እንጂ ሸሪዓን የሚያውቁ ትክክለኛ ሼክ የሚባሉ ሰዎች እንቁላል ላይ መጻፍ ሎሚና ዛጎለን እንዲንጠለጠል ወይም ደግሞ ሰውነት ላይ እንዲቀመጥ ማድረግ አላህን የሚያውቁ ሸሪዓን የሚያውቁ ሼኾች ስራ አይደል። ዛጎልም ይሁን ተመሳሳይ ነገሮችን ቆጣጥሮ አንገት ላይ ማስቀመጥ፣ አንገት ላይ ማሰር፣ አንገት ወይም ጡንቻ ላይ ማሰር ወይም ሌላ ሰውነት ላይ ማድረግ ከሕርዝ ጋር ተመሳሳይ ስለሚሆን ይከለከላል። ከዚህ እንዲህ አይነቱን ነገር በመተው አላህ ላይ መመካት፣ ከእንደዚህ አይነት አካሄድም እምነትን ዲንን መጠበቅ የእያንዳንዱ አማኝ ግዴታ ነው። ሌላኛው ጥያቄ እኛ ሀገራችን ላይ በጣም ሽርክ አለ፣ ቀናቶች ተከፋፍለው ተይዘዋል። ወጣቶችም አግብተው 3 ሳምንት አብረው ከቆዩ በኋላ ነው ኒካህ የሚታሰረው፣ ይህ እንዴት ይታያል የሚል እጅግ በጣም የሚያሳዝን የሚያስከፋ የጀህልና መዘዝን አካባቢው ላይ የዑለሞች መጥፋት አሊያ ደግሞ የመዘናጋትና የሸልተኝነት ለዲን ያለመቆርቆር ውጤትም። ዲናችን አንድ አካባቢ ላይ ዲን የሚጠፋው ዒልም ሲጠፋ ነው። ዒልም የሚጠፋው ዑለሞች ሲጠፉ ወይም አላማቸውን ሲዘነጉ ነው። ቀናቶች በሙሉ የአላህ ናቸው። የተኛውንም ቀን አንዱን ለኑር ሁሴን፣ ሌላኛውን ለጀይላኒ፣ ሌላኛውን ለገሌ ከፋፍሎ መስጠት አይቻልም። ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ብሎናል አላህ። ህይወታችን በሙሉ የአላህ ነው። ያንዳንዱን ቀን እየከፈሉ ሌሎች መስጠት እነሱን በአላህ ማጋራት ነው የሚሆን። መለመን ያለበት አላህ ብቻ ነው። መማል ያለብን በአላህ ብቻ ነው። ጠብቀኝ፣ ከጭንቅ አውጣኝ፣ ሐጃዬን አሳካልኝ ማለት ያለብን አላህን ብቻ ነው። አላህ ሁሉንም የሚሰማ ለሁሉም የሚያዝን ጌታ። ወደ አላህ አማላጅ መላክ፣ መሰላል መፈለግ፣ በእጅ አዙር ለመግባት መሞከር አያስፈልግም። በተከበረው ቃሉ አላህ ባሮቼ ከጠሩኝ ከለመኑኝ ቅርብ ነኝ፣ የተጣሪን ጥሪ ሰማለሁ፣ የለመነኝን ሰው ሰጣለሁ ብሎ ጸባያችን ካሳመረን ዲን ላይ ቀጥ ካለ፣ አይ ከአላህ ጋር መገናኘት አንችልም ወንጀለኛ ነን ካለን ቀድመን ወንጀሉን መተውበት አለብን። ወንጀል ላይ ሆነን ወደ አላህ ሽምግልና መላክ አላህን መናቅ ነው የሚሆነው። ቀድመን ጸባያችን ካላስተካክ አላህ ተባረከ ወተዓላ ሁሌም ወንጀል እንድንተው ደግ የእሱ ደግ ባሪያ እንድንሆን አዞናል። እኔ ወንጀለኛ ነው፣ ወንጀል አለብኝ፣ አላህን መጠየቅ አልችልም፣ ሌሎችን ልክበታለሁ፣ አልፈቀደም አላህ እንዲህ አይነትን ነገር፣ ራሴን ቀጥታ ጠይቁኝ ነው ያለው። የጋብቻ ሁኔታንም በተመለከተ ዲን አልእስላም ግልጽ የሆነ የጋብቻ ስርዓት አስቀምጠዋል። ያለ ሁለት ምስክር ያለ ሴት ልጅ ኃላፊ ኒካህ የለም ብሏል። ኒካህ ስታደርጉ አሳውቁ፣ ሴቶች ከበሮ ይምቱ፣ ሰርግ መኖሩ ይታወቅ ብሏል። በኒካህ በጋብቻና በዝሙት መሃል ያለው ልዩነት ከበሮ መምታት ነው ብሏል። ያገባ ሰው በግ እንኳ ቢሆን አርዶ እንዲደግስ፣ ሰዎችን እንዲያበላ ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል። ኒካህ ሳይታሰር በፊት ወንድና ሴት አይደለም 3 ሳምንት አብረው ሊቆዩ፣ 1 ሰዓት ለብቻቸው ተነጥለው ሊቆዩ አይገባቸውም። አይ ብለው ያደረጉት እንደሆነ ሶስተኛው ሸይጣን ይሆናል፣ ዚና ይስፋፋል። ኒካህ ሳይታሰር እጮኞች እንዲገናኙ ማድረግ መፍቀድ ከሸሪዓ በፊት አቅሉን ከሚከለክለው ነገር ነው። ዚና ላይ ከወደቁ በኋላ ኒካህ ማሰር ኒካሑ ራሱ የተበላሸ እንዲሆን ያደርገዋል። ምክንያቱም ከኒካህ በፊት መገናኘት ዚና ነው። ዝሙተኛ ዝሙተኛን እንጂ አያገባም። ኒካህም አይባልም፣ ዝሙት ነው የሚባል። ተውበት አድርገው ማህፀኗ ነፃ መሆኑ ተረጋግጦ ከዛ በኋላ ነው ኒካህ መታሰር ያለበት። የዝሙት መብዛት ምድር ላይ ብዙ ችግሮች እንዲመጡ ሰበብ ይሆናል። ድርቅ የሚበዛው፣ ሰላም የሚጠፋው፣ አላህ ተባረከ ወተዓላ የሚጠላው ነገር ሲስፋፋ ነው። ልጆች የሚበላሹት ለወላጆቻቸው ለቤተሰባቸውና ለነፍሳቸው ብሎም ለሀገራቸው የማይጠቅሙ የማይረቡ የሚሆኑት አንድም ወላጆች ከጌታቸው ጋር ያላቸው ግንኙነት በመበላሸቱ ምክንያት ነው። በወንጀል የተጀመረ የጋብቻ ህይወት መሀሉም ይሁን መጨረሻው አያምር። ስለዚህ የዚህ ችግር መፍትሄ ያለው የአካባቢው ዑለማዎች ጋር፣ ተማሪዎች ጋር፣ አዋቂዎች ጋር ነው። አላህ በቁጣው አብሮ ሳያጠፋን በፊት ልንመካከር፣ ከችግር ልንወጣ፣ ራሳችንን ከወንጀል ልናርቅ፣ በሸሪዓ መሰረት ልንጓዝ ይገባል እያሉ የሚችሉትን ያክል ለማስተካከል መሞከር መመካከር ነው። ነስአል አላህ ያህዲየና ጀሚዓ ወያህዲየ ቢና። ሌላኛው ጥያቄ ሶላት የሰገድኩኝ ሁሌም ይረሳኛል ያለሁበት፣ ለምናልባት ብዬ 2 ረክዓ ጨምራለሁኝ፣ ይህ እንዴት ይታያል?
ዱዓም አድርጉልኝ የሚል ነው። ይሄ ቢድዓ ነው፣ ዲን ላይ አዲስ ነገር መፍጠር ነው፣ የሸይጣኑን ፍላጎት ማሳካት ነው። ሸይጣን በየጊዜው እየወሰወሰ ውዱ እያለን ውዱ የለህም እያለ በትክክል ሰግደን ሳለ አልሰገድክም፣ ጨምረሃል፣ አጉድለሃል እያለ ዒባዳ ላይ እጁን ጣልቃ ማስገባት የእሱ ታዛዥ እንድንሆን ነው የሚፈልገው። ስለዚህ ሸይጣንን ማሳፈር የጥርጣሬን በር መዝጋት ነው። ከዛሊክ በጀማዓ መስገድ ነው። ወስዋስን ለማስወገድ የሚረዱ ዝክሮችን ማለት ነው። በየጊዜው ውዱ አድሶ መፋቂያ ተጠቅሞ ሀሳብን ሰብስቦ ወደ ሶላት መግባት ነው። ከዛሊክ ጭራሽ ግራ ከተጋቡ ረክዓን እየሰገዱ ሳለ በጣት መቁጠርና መሰል የሆኑ በር መዝጊያ መንገዶችን መጠቀም ነው። ለጥርጣሬ ብዬ ሁለት ረካ ጨምራለሁ ማለት የሰገዱት ስንት እንደሆነ ይታወቃል ማለት ነው። ወይላ ሁለት ረካ ጨምራለሁ አይባል። ስንት እንደሰገዱ ካወቁ ሸይጣን ስላጠራጠረን ብቻ አንድ የሚሆን ሁለት ረካ መጨመር አይቻልም። ሐራም ነው፣ ወንጀል ነው፣ ዲን ላይ አዲስ ነገር መጨመር ነው የሚሆን። ሶስት ነው አራት የሰገድኩት ብሎ የተጠራጠረ ሰው አልፎ አልፎ የሚፈጠር ጥርጣሬ ከሆነ አራት የሚለውን ትቶት እንደ ሶስት ቆጥሮ አንድ ጨምሮ አራት አድርጎ በእርግጠኝነት ከዛ ስጁድ ሰሁ ቢያደርግ ችግር የለው። ነገር ግን በቋሚነት ሁሌ ለጥርጣሬ ብቻ እያሉ ሁለት ረካ የሚሆን አንድ ረካ መጨመር ሶላትን ማበላሸት ነው። ወስዋስ ከበዛ ይተዋል። ወስዋስ ከበዛ ይተዋል፣ ከሸይጣን የመጣ ስለሆነ ማለት ነው። ቦታ አይሰጠውም። አልፎ አልፎ የሚፈጠር ወስዋስ ጥርጣሬ ከሆነ ነው ሶላቱን አስተካክለን ስጁድ ሰሁ የምናደርገው። በእንዲህ አይነቱም ሁኔታ ላይ አልፎ አልፎ የሚከሰተውን ጥርጣሬና ወስዋስ ላይ የጎደለውን ቁጥር እንጂ የምንጨምረው የግድ ሁለት ረካ አይደለም የምንጨምረው። እያንዳንዱ ሰጋጅ የሶላት ህግጋትን ሊያቅ ዲኑን ማስረጃን መሰረት አድርጎ ሊይዝና ሊያከናውን ይገባል። በግምትና በመሰለኝ ምንም አይነት እርምጃ ልንወስድ የትኛውንም ዒባዳ ልናከናውን አይገባን። ሌላኛው ጥያቄ ኮሶ ያስቸግረኛል፣ ውዱም አድርጌ ይወጣኛል፣ ውዱ ያበላሻል ወይስ ዝም ብዬ ልስገድ የሚል ጥያቄ ነው። ማንኛውም ከሽንት ወይም ከሰገራ መውጫ የሚወጣ ነገር ውዱን ያበላሻል። የኮሶ ተልም ከዚሁ የሚመደብ ነው። የዚህ እንዲያን ነገር የወጣው ሰው ቦታውን አጥቦ ውዱን አድሶ ሶላት መስገድ ይጠበቅበታል። በጣም በስቶ ካስቸገረና ምንም ፋታ የማይሰጥ ከሆነ የሶላት ወቅት እንደገባ አዳን እንዳለ ውዱ አድርጎ ሌላ ሰውነትና ልብስን እንዳይነካ መቆጣጠሪያ ነገር አድርጎ ፈጥኖ መስገድ ይቻላል። ለእያንዳንዱ ሶላት ወቅቱ ከገባ በኋላ ውዱ ከማድረግ ጋር ችግሩን ሙሉ በሙሉ ለማስወገድ ጥረት ከማድረግ ጋር ማለት ነው። የአመጋገብ ችግር ከሆነ ማይስማማ እንዲህ አይነት ችግር የሚያስከትልን ምግብ መተው፣ የውስጥ ችግር ከሆነም ሕክምና የሚያስፈልገው ከሆነም የጤና ባለሙያን አማክሮ ችግሩን ለማስወገድ ሙከራ ማድረግ ግዴታ ይሆናል። ሁሉም ተሞክሮ ምንም አይነት ለውጥ ከሌለ ልክ እንደ ሰለሰል በውል ነው የሚቆጠረው። የሽንት መንጠባጠብ ችግር ያለበት ሰው ለእያንዳንዱ ሶላት ወቅቱ እንደገባ ውዱ አድርጎ የሚችለውን ያክል ጥንቃቄ አድርጎ መስገድ እንደሚችለው ሁሉ እንዲህ አይነትም ቋሚ ችግር ያለበት ሰው አሊያ ደግሞ ችግሩን እስኪያስወገድ ድረስ ቢሰግድ ችግር የለውም። እንዲህ አይነት ችግር ያለበት ሰው ሌሎችን ከማሰገድ ሊጠነቀቅ፣ ሌሎችን አስቀድሞ ተከትሎ ሊሰግድ ይገባዋል። ሌላኛው ጥያቄ ወንድሜ እግሩን ያመዋል፣ ስራ አይሰራም፣ መንቀሳቀስ ብዙም አይችልም፣ ሰደቃ ለሱ እሰጣለሁኝ ይበቃልኛልን የሚል ጥያቄ ነው። ለዘመዶች ሰደቃ መስጠት ሰደቃም ዝምድናም ነው። ስለዚህ ወንድም ከተቸገረ ከታመመ ለሌሎች የሚሰጡትን እንደዚሁ ደግሞ ከግላችንም የምንችለውን ያክል ጨምረን ለወንድም ለዘመድ ለሌሎች የምንሰጠውን ሰደቃ መስጠቱ የተሻለ አጅር አለ። ሌላኛው ጥያቄ ቁርአን የተጻፈበት አያተል ኩርሲ ሎህ ገዝቼ ነበረ፣ አሁን ስሰማ አይፈቀድም ለቤት ማንጠልጠል፣ ምን ላድርገው? መመለስ ወደ ሱቅ አልችልም የሚል ጥያቄ ነው። ጥያቄዎችን ስትጠይቁ አረፍተ ነገሮችን ቅደም ተከተላቸውን አስተካክላችሁ አስቀምጡ። ጥያቄን የሰበሰቡ የሚልኩ ወገኖቻቸውንም ላለማስቸገር እንደዚሁ ደግሞ መልስ ለመስጠት በምናነብበት ጊዜም ግራ እንዳያጋባ አረፍተ ነገርን በትክክለኛው አገባብ አስቀምጡ። ቁርአን የወረደው ልንቀራው፣ ልንረዳው፣ ልንሰራበት ነው። ግድግዳም ላይ ይሁን አንገት ላይ ልናንጠለጥለው አይደለም። የቤቶችን ግድግዳ በቁርአን አልባሞች ማሳመር፣ አያተል ኩርሲም ይሁን ሌላ ሱራዎችን አንቀጾችን መስቀል ማንጠልጠል የቁርአንን ክብር መንካት ይሆናል። አቧራ እየጠጣ ሸረሪት እያደራበት
ፊት ለፊት ቁርአኑ ተሰቅሎ በሌላኛው አቅጣጫ ቁርአን የሚከለክላቸው መጥፎ ነገሮች ቴሌቪዥን ላይ እየተከፈቱ ማየት ከቁርአን ጋር የማይሄዱ ነገሮች ናቸው። ሳያቅ እንዲህ ነገር የገዛ ሰው ከግድግዳ አውርዶት ጥሩና ንጹህ ቦታ ላይ አስቀምጦት አንዳንዴ እዛ ላይ የተጻፉ አንቀጾችን እየቀራ ቢሐፍዝ ልጆቹን ቢያስቀራ ችግር አይኖረው። በንጽህና የተከበረ ጥሩ ከፍ ያለ ቦታ ላይ ተቀምጦ ይሄን ማድረግ ያልቻለ ሰው መያዙ ማስቀመጡ ያስቸገረው ሰው በማቃጠል አመዱን መቅበር ይቻላል። በዑስማን ኢብኑ አፋን ዘመን ሱሐቦች ከረሱሉ ያገኟቸው የቀሯቸው ሱራዎችን አንቀጾችን የተወሰኑት በቆዳ ሌሎች አጥንት ላይ ሌሎች የቴምር ዛፍ እንጨት ላይ የጻፏቸው ቁርአኖችን በአንድ አድርገው ዑስማን ከጻፉ በኋላ እነዚህን የቀድሞ በተለያየ መልኩ የተጻፉትን ሰብስበው ያቃጠሉበት ሁኔታ አለ። በዚህ መልኩ ያቃጠሉት ቁርአን እንዳይበታተን፣ የአቀራር ልዩነቶች እንዳይመጡ፣ ቁርአን እንዲጠበቅ ብለው ነው። በዚህ መልኩ የቀድሞ ቁርአን የተጻፈባቸው ቆዳ፣ ንጹህ አጥንት፣ እንጨትን ማቃጠላቸውን ሱሐቦች አላወገዙም። ቁርአንን ለመጠበቅ ተብሎ ስለተደረገ የሚከለከለው ቁርአንን ለማዋረድ ተብሎ ከተደረገ ነው። ሌላኛው ጥያቄ እህቴ ከታመመች ብዙ ጊዜ ሆኗታል፣ አላገባችምም እና ሰዎች የዘካተል ፍጥር ብር ይገባታል እያሉ ይሰጧታል። እውነት ይገባታል ወይ? ቢያብራሩልኝ። የማይገባት ከሆነስ እስካሁን ለተቀበለችው ምን ማድረግ ነው ያለባት የሚል ጥያቄ ነው። መታመሟ ብቻ ሳይሆን ድህነትና ችግር ካለባት ናህም ዘካተል ፍጥር ይገባታል። በየጊዜው የሚያስፈልጋትን ነገር ሙሉ በሙሉ ማታገኝ ከሆነ አሊያ ደግሞ ምንም ማታገኝ ከሆነ ምስኪን ፈቂር የሚለው ውስጥ ትካተታለች እና በህመም ምክንያት ሰርታ መብላት ስለማትችል ቤተሰቦች በበቂ መልኩ ስለማይንከባከቧት ከሆነ ዘካተል ፍጥር ይሰጣታል። ቤተሰብ የሚረዳት ከሆነና ምንም አይነት ችግር ከሌለባት ስለሚያማት ብቻ ስላላገባች ብቻ ዘካተል ፍጥር አይገባትም። ዘካተል ፍጥር የምስኪኖች የድሃዎች ሐቅ ነው። ሳይገባት ዘካተል ፍጥር ወስዳ ከሆነ መለሳ ሰደቃ ማውጣት ነው አቅሙ ካላት። የሚገባት ከሆነ ያለፈውም ችግር የለውም። በሽተኛ ስለሆነች ሰርታ መብላት ስለማትችል ሌሎችን በበቂ መልኩ ስለማይንከባከቧት ዘካተል ፍጥር ቢሰጣት ምንም ችግር የለም። ሌላኛው ጥያቄ ኢትዮጵያ ቤት ገዝቼ ነበረ፣ ስም ከዞረ በኋላ የሊዝ 169,000 ብር ክፈይ ተባልኩኝ። ይህን የመክፈል አቅም የለኝም። በአንዴ መክፈል ወይም በረጅም ጊዜ በወለድ መክፈል ነው የምችለው። ብሸጠውም ያወጣሁበትን ያክል አይሆንም። መንግስት ጋርም ስለ ወለድ መደራደር አልችልም። በዚህ ሁኔታ በወለድ ብከፍል በሸሪያ እንዴት ይታያል የሚል ጥያቄ ነው። የሰው ልጅ ዲኑን በተመለከተ ያሉ ህግጋትን አስቀድሞ ሊያውቅ ይገባዋል። የሸሪያ ህግጋትን የሚችለውን ያክል ለመተግበር መጣርም ግዴታም። ሸሪያ የሚተገበረው መስጂድ ላይ ብቻ አይደል፣ ረመዳን ላይ ጾም ላይ ብቻ አይደል፣ በል በሁሉም የህይወታችን ዘርፍ ላይ ገንዘብም ላይ ይሁን ሌሎች ነገሮች ላይ ሸሪዓን ጠብቀን መሄድ መቻል አለብን። ሪባ ከከባድ ወንጀሎች መሃል አንዱ ነው። ከኸምርና ከዝሙት የከፋም ወንጀል ከአላህ ጋር ተባረከ ተዓላ ጦርነት መዋጋትም ጭምር ነው። የቅያም ቀን ተነስተው በሚቆሙበት ጊዜ የአዙሪት በሽታ እንዳለበት ሰው እየተነሱ እንዲፈጠፈጡ ሰበብም የሚሆን ይህን ሁሉ መዘዝ የሚያስከትለውን ሪባ ቤት የለኝም ብቻ በማለት መዳፈር በጭራሽ ማይታሰብ ነገር ነው። ጥያቄው ላይ የተጠቀሰው አይነት ችግር ከገጠመ ንሳ መፍትሄው ሪባ አይደለም መበደር፣ ከቤተሰብ ከዘመድ እገዛ መጠየቅ እንጂ ሪባ ውስጥ መግባት አይደል። አቅል ያለው ሰው ለዲኑ የሚጨነቅ ሰው በዱንያው በነፍሱ ለዲኑ ይከላከላል እንጂ ለዱንያው ለነፍሱ ብሎ ዲኑን መከላከያ መጫወቻ ሊያደርግ አይገባም። ወሀከዛ አቅል የሆነ ስተዋይ የሆነ ሰው አቅሙን አውቆ ሊራመድ ይገባል። የሚያዋጣው ከሆነ የሚከፍል ከሆነ ሐላል በሆነ መልኩ የተኛውንም አይነት ቤት መግዛት ይችላል። ዛሬም ይሁን ነገ ከሸሪያ የሚጋጭ ነገር ካለው ግን አስቀድሞ መጠንቀቅ ግዴታ ይሆናል። አላህን ተባረከ ወተዓላ የፈራ ከጭንቅሉ መውጫ ያደርግለታል፣ ካላሰቡ ቦታም ይረዝቀዋል። በአላህ መመካት ሸሪያ በሚፈቅደው መንገድ ችግሩን ለመፍታት መሞከር። ሌላኛው ጥያቄ አሞኝ ሐኪም ቤት ሄጄ ምንም የለብሽም ከተባልኩኝ እንደ ረመዳን አንድ ወር እጾማለሁኝ አልኩኝ። ሐኪሞችም ችግር እንዳለብኝ ነገሩኝ እና የተናገርኩትን የግድ መጾም አለብኝ ያብራሩልኝ የሚል ነው። ችግር እንዳለብኝ ነው እንደሌለብኝ ብዙ ግልጽ አይደል። ሐኪም ቤት ተካሄዶ ከሁሉም አይነት በሽታ ነፃነህ ወይም ነፃነሽ ከተባልኩኝ እጾማለሁ ከሆነ የተባለው ከሁሉም አይነት በሽታ ነፃነህ ምንም የለብህም የለብሽም የሚል መረጃ ከተገኘ
መጾሙ ግዴታ ይሆናል። በሽታ ችግር አለበት ከተባለ በሽታው ይብዛም ይነስም ምንም የለብሽም ከተባልኩኝ ጾማለሁ ስለሆነ የተባለው ትንሽም ቢሆን በሽታና ችግር ካለ ያሉትን ማድረግ ወይም ደግሞ የገቡትን ቃል መምላት መጾሙ ግዴታ አይሆንም። ስለዚህ በሕክምና በምርመራው መሰረት ምንም አይነት በሽታ ከሌለ መጾሙ ግዴታ ነው። በሽታ ከተገኘ መጾሙ ግዴታ አይሆንም። ሌላኛው ጥያቄ ባለቤቴ ኢትዮጵያ ነው ያለው፣ አልተገናኘንም። ኒካህ ከታሰረልን በኋላ ተገላልጠሽ ፎቶ ላኪልኝ እያለ ይጠይቀኛል እና ምን ይመክሩኛል የሚል ነው። ፎቶ መነሳት ተገደው ለሓጃ ካልሆነ በስተቀር ክልክል ነው። ተገዶ ለሓጃ የምንለው ግዴታ ነው፣ ሓጃ ነው የምንለው ለመታወቂያ ፎቶ ማስቀመጥ የግድ ከሆነ፣ ለፓስፖርት፣ ለመንጃ ፍቃድ፣ ለቤት ካርታ፣ ለመሰል ነገሮች የግድ ከሆነ፣ ይሄም ላይ ፎቶውን ማስቀረት የማይቻል ከሆነ ፎቶ ቢነሱ ችግር የለው። በተረፈ ናፈከኝ ናፈክሽን እያሉ ፎቶ እያነሱ መላክ ትልቅ ወንጀል ነው። ወከዛሊክ ሴት ልጅ ሲሆን ደግሞ ወንጀልነቱ የከፋ ይሆናል። የሚጠይቀው ባል እንኳ ቢሆን ሚስት ፎቶ አንስታ ለባሏ ልትልክ አይገባም። ሞባይል ሊሰረቅ ይችላል። ሌላ ሰው የጎረጎረ ሊያይ ይችላል። ባል እንኳ ቢሆን መታዘዝ ግዴታ የሚሆነው ሸሪዓ በሚፈቅደው ነገር ካዘዘ ነው። ሸሪዓ በማይፈቅደው ነገር ካዘዘ ላ ጣዓተ ሊመኽሉቂን ፊ ማዕሲየቲ አልኻሊቅ ነው። አላህን ተባረከ ወተዓላ በሚያስቆጣ ነገር ፍጡራንን መታዘዝ አይቻልም ነው። ማንም ይሁን ማን ወላጆችን እንኳ ሸሪዓ ላይ ተንከባከቧቸው አደራ ከመባሉ ጋር በወንጀል ካዘዙህ ወንጀሉን እሺ አትበላቸው፣ በሌላ አላህ በሚወደው በሚፈቅደው ነገር ታዘዛቸው፣ ተንከባከባቸው ተበለናል። ስለዚህ ባሎች ሚስቶቻቸው እንዲሰሟቸው እንዲታዘዟቸው ከፈለጉ በአቅምም ይሁን በሸሪዓ የሚቻልን የሚፈቀድን ነገር ሊያዙ ሊጠይቁ ይገባቸዋል። ኢዛ አረድተ አን ቱጣዕ ሙር ቢማ ዩስተጣዕ ተብላ፣ ሰዎች እንዲታዘዙ ከፈለግ የሚችሉትን እዘዛቸው ተብላ፣ ሸሪዓ ማይፈቅደውን ወይም አቅማቸው የማይፈቅደውን ወይም ህሊናቸው የሚያሳቀውን ልታዛ አይገባም። ፎቶ ባል ወደ ሚስቱ መላኩ ብዙ ችግሮችን ያመጣል። መታየቱ የግድ ከሆነ በዘመኑ ቴክኖሎጂ ባመጣቸው የላይቭ የቀጥታ መደዋያ መንገዶች ተደዋውሎ መታየት ነው። ታዲያ ወንድና ሴት ሲጋቡ በአካል ካልተገናኙ ፎቶ ለምን ይፈቀዳል? ይሄ ለዓላማ ስለሆነ አይቶም እንዲያጠፋ ነው። ከዛ በኋላ ሳይገናኙ ረጅም ጊዜ መቆየቱ ሓጃ አይሆንም ወይ? ሊገናኙ ይገባቸዋል። ባል ወደ ሚስቱ የመሄድ የመገናኘት ሐቋን የመወጣት ግዴታ አለበት። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. والصلاة